جزي ميموتو ليلاو سولو يبال دمس كاميراون مايكروفون افيل اي دكني يزمچون علاما انقورقوركوت انديسل انت ايرترا كفلا اغر حزب لالفوت 20 عامات سلام سيربز سيتما سينافق قويتال انتم اندماننياوم حزب سلام فلاغينا يسفي حزب فلاغوتنا منيوت منجزم بيون سلام نو سلام انتشال جن سلام ما يسطو يمبرياليزم هلنتانا غاشا جغري يهونو يالا سمسم يالا تاريك تاريك يالا علامه علامه يدرتول انت بما تامنونا بما تتقبلو يتاريك بوتتو بانت اسم يمينغرو تغنتا ونبديوچال زاريم لياونا بدو يموكرالو طورنتنا القيت ليمطا بنو يالو ياشبروحال سلامن انجي طورنتن فلغا يمتا يلم تغنتاي ونبديوچ بمينازوت كنتو البالتانا انداند سغبغب نبغاديوچ يغبيا غرغر لليبا يامچال انديرو هون بلاو بميفطرو توجنبر اتشبر طريهن مكنتو اتافز انت لا يتقاطا طورنتنا القيت يلم ورنتنا القيتن يمشوت كن بطور ميدا ياغنيوتال يمتنافقو سلام كانغدي هروق ادلم تقاربوال اندانتو سلامن يمشو سلامن يمينافقو حقنيا يسفيو حزب وغنوچ زاري بمكاكل يگنيالو تلقواچو سلام نو سلام ايرترا حزب سلام يا سلام زمبابا 40 دقيقه يميفج بالا دمص بروجرام نبر يسراوت فيلموچون ايجي ود سمبل ارمي ابييشن برركو طوات انددرسكو لسرا بتسدتچين قيل ادا ماكينا ماكينا اديس لهونچ منگدون فوت تالچو ستبر منگدون يافسچ يمتوت تمسل نبر دهري قطري ادراشو بسو تمولتوال كلهم عند بروتوكولنا بريتكمتو بتوارد سمسماچنن يازا كارد كفيت لفيتاچن تكمتوال سمي يتصافبتن كارد ايچ يتكمتكو يتيازلين بوتا يمچرشا ونبر نبر اي كوكب ارما يالبت يهوغا از ليو ماستاشا دفتر كيانداندچن فيت طربيزا لا يتدلدروال يمياچس يلم كربات يالاسرسو يلم ሁሉም እንዳቀሙ ታንቋል ለውጥ ይታያል መጎፈር አለክራባት ድረት ገልብጦ ሽጉጥ አገንድሮ መጎማለል አለማበጠር አለመታጠብ ፕሮቶኮል አለመተበቅና አለመከባበር እጅ ጉርድ ካኪኮት አጥልቆ መንጦልጦል እንዳብዮተኛነት የሚታይበት ጊዜ ያከተመ ይመስላል ስነ ስርዓት ሰፍኗል አብዮ ተቀልብሷል የሚል ይጠፋ ይሆን መቼም ስርዓት አልበኛነት የሚናፍቃቸው አንዳንድ ሰዎች አይታጡ በትልቁ የተሰራ ይሁገ አዝድርጅታዊ መዋቅር ቻርት ተዘርግቷል ሌሎችም ብዙ ቻርቶችና የጊዜ ቅዶች ተዘርግተው ይታያሉ እነተም ዝግጅቱ ብዙ ጊዜና ጥረት ሳይጠይቅ አልቀረ ማልኩ በልቤ ዝርዝር ነገሮች ሳይቀሩ የታሰበባቸው ይመስላል ወደ ስብሰባው አዳራሽ የሚያስገባው በር ድንገት ተከፈተ። ጓድ ሊቀመንበር መጣ። ሁሉም ከመቀመጫው አንድ ላይ ሲነሳ ትርምስ ተፈጠረ። እንደምን ዋላችሁ ጓዶች? ቁጭ በሉ ቁጭ በሉ። በማለት እንዳንቆም ቶሎ ብለው ተቀመጡ። ጥቁር ባለ ሽንትር ልብስ፣ ውሃ ሰማያዊ ሸሚዝ፣ መሰረቱ ነጭ ሆነ ጥቁር ጥለቶች ጣል ጣል ካሉበት ክራባት ጋር ለብሰዋል። ፈገግታቸው ሞቅ ብሏል ደስ ያላቸው ይመስላሉ ያለቃን ፊት አይተህ እደር የሚሉት ፈሊጥ ትዝ አለኝ ሁሉም ፈገግ ብሏል እኔም ፈገግ አልኩ በስልጣን አካባቢ ያሉ ሰዎች አንድ አይነት ባህል ወይም ልማድ ይመሰርታሉ ልበል የነስር አይኖች የሚመስሉት የሰውየው አይኖች ከጉድጓዶቻቸው ውስጥ ወዲህና ወዲያ ማለት ጀመሩ ትህትናቸው አይበገሬ መንፈሳቸውንና ቆራጥነታቸውን ይደብቃል ሰውየው እሳትና ውሃ የበግልገልና ጥቁር ነብር ሁሉም አንድ ላይ ሳይዋቸው በሰው ላይ የሆነ እምነትን ያሳድራሉ ጓድሌ ቀመመር ልንጀምር እንችላለን ይሁጋ አዝዋና ጻፊ ነበር የተናገሩት ክብ ፊታቸው ጥርሳቸው አይኖቻቸው ከራስ መላጣቸው ጋር የልብና ያመሮ ንጽህናና
حق انيانت ساق عند لاي يمسقو يمسلال سيناغرو ميسقال فيدلات بتليم اندهو بغوا انا يمساسلوتن اياطبقو نفيدل اندغمو يتم نو امتتو ميدنقرات تاتاي لا علاي دهره مالت كجمراچو ودي امارنيا لي غباين جمروال يلالو مچم قلدا ياتو عند كده يتناغروت قلد سزي لنيال عند ازاونتي نبرو ترف غزا بيت بيت تورسو باچوا ب 68 قبلين هدو سمزغبو 60 متي نو بلو نبر ب 74 اندغنا سمزغبو ادمياچو سيطيقو غزين اخور 60 مت بلو تزارب تناغرو يقبليون شوم 6 عامت ودي تاسكروت اباتي ب 68 سمزغبو 60 متي نو بلو نبر سيلاچو غزي 6 عامت تقطربي لجي علنوركوتما قالو يبال يبالال سكو ماساق يودالو آي اللبابس اللبابس مچم مانم زند يلم زوتر قيق اندالو نو كراس طغراچو اسك غير طفراچو طغرو انكون يلاچو اغير كمي بزابت منغد لاي سارا يابقلم يلالو براساچو لا سيقلدو براس لاي مقلد مچال صغا نو تينا مام نو زوچاچين اندي هاينتون صغا كفودل هو نو التادلن ادمياچو هي ني حالادل غفابيل كا 50 يبلطو جن بمنفس كماننياوم وطات يبلط وطات ناتشو وطاتنت بدمي بيتشا ماشي هونا يميلكاو يالن منفسم كقطر يغبال كلونم نتس نو ميلوت لساتشو كلوم نتس نو طافاج نتس የስብሰባው አጀንዳ ለሁሉም ታድሎ ነበር። እሺ ጓዶች የዛሬው ስብሰባችን አላማ የኤርትራ ክፍለ ሀገር ቀይ ኮኮብ ሁለገባ በየታዊ ዘመቻችንን አጠቃላይ ቅርጽና ይዘት በሚገባ ተረርተን ስናበቃ በየግንባራችን የተደቀነውን ታሪካዊ ስራ ዛሬ ነገሳን ለመጀመር እንድንችል ለማድረግ ነው። በማለት ንግግራቸውን ጀመሩ። ይህ ቀይ ኮኮብ በሚል ስያሜ ከእንግዲህ የሚታወቀው ታሪካዊ ዘመቻችን የቆምንለት የመደብ ትግል አካል እንደመሆኑ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ገጽታዎችና ይዘቶች አሉት። ይህ ብሔራዊና አብዮታዊ ዘመቻችን ዋናው ባህሪ ህዝባዊነቱ ነው። ቀደም ሲል ከታደላችሁ ድርጅታዊ መዋቅርና ስራ መመሪያ ለመረዳት እንደሚቻለው ሁላችሁም እንደደረሳችሁ ተስፋ አደርጋለሁ። ከትንሽ ቆይታ በኋላ የዘመቻው አላማ ይህን ሰሜናዊ ክፍል ሀገራችንንና በዚህ ክፍለ ሀገር የሚገኘውን ሰርቶ አደር ህዝብ በዚህ አከባቢ የኢምፔሪያሊዝም አለኝታ ከሆኑት ከታሪክ አተላዎች ላንዴና ለመጨረሻ ጊዜ ነጻ ያወጣን ከጠመንጃ አፈሙዝ ግብግብ ጎን ለጎን ማህበራዊ፣ ባህላዊ፣ ፖለቲካዊና ኢኮኖሚያዊ ግንባታ ስራዎችን በማካሄድ የክፍለ ሀገሩ ሰርቶ አደር ህዝብ እንደተቀሩት የኢትዮጵያ ሰርቶ አደሮች ያብዮታችን ፍሬ ቀማሽና ተቋዳሽ ብቻ ሳይሆን ራሱም ላብዮት ሂደትና ጥንካሬ አስተዋጽኦ እንዲያደርግ ነው። የቀይ ኮኮብ ዘመቻችን 3 አበይት ምራፎች ይኖሩታል። አንደኛው ምራፍ ለዘመቻው የሚያስፈልጉትን አጠቃላይ ጥናቶችና ዝግጅቶች ማድረግ ነበር። አጠቃላይ ጥናቱና ዝግጅቱ አልቆ ይሄው ዛሬ እዚህ ደርሰናል። አሁን የቀረን ስራ ዘመቻውን ማብሰር ሲሆን ለዚህም አስፈላጊው መድረክ እየተዘጋጀ ነው። በቅርቡ አንድ ታላቅ ጉባኤ ይደረጋል። እንዲሁም ከጉባኤው ጋር የተያያዘ አንድ ታላቅ የምጽዋ ፌስቲቫል። ሁለተኛው ምዕራፍ የጦር ሜዳውን ፍልሚያ መጀመርና የፈረሱትን የኢኮኖሚ አውታሮች መልሶ ማቋቋም ይሆናል። ሶስተኛው ምዕራፍ ነጻ በሚወጡትና በተቀረቱም ስፍራዎች ሁሉ የክፍለ ሀገሩን ምዝብር ገበሬዎች ማንቃት፣ ማደራጀትና ማስተጣቅ ይሆናል። ወሳኙ ነገር ድርጅት ነው። እና የመጨረሻ ግባችን ገንጣዮችን ማንበርከክ ብቻ አይደለም፣ ይሩቅ ግባችን በዚች ምድር ሶሻሊዝምን መገንባት ነው። ጓዶች ዛሬ በዚች ሰዓትና ስፍራ የምንገባው ቃል ቀላል አይደለም። ነገ ታሪክና የኢትዮጵያ ሰፊ ህዝብ ይጠይቀናል። ይሄን ስል 20 አመት ሙሉ ሲደራጅና ሲታጠቅ የቆየውን የወንበዴ መንጋ ከዚህ ገጽ ምድር ጨርሶ እናጠፋለን ማለት አይደለም።
አከርካሪያቸውን ለመስበር እንደምንችል ግን ጥርጣሬ የለኝም። ዛሬ የአብዮታችን አለኝታ ጋሻና መከታ የሆነው አብዮታዊ ሰራዊታችን ከምን ጊዜው የሚበልጥ ተደራጅቷል፣ ታጥቋል። ብሔራዊና አብዮታዊ ተልእኮን ያውቃል። ቤቴ ንብረቴ ምቾቴ ሳይል በቀበሮ ጉድጓዶች ተወስኖ በቆራጥነት ይዋጋል። በየደቂቃው ከጠላት ጋር ጉሮሮ ለጉሮሮ እየተናነቀ ይዋደቃል። ይህ በኢትዮጵያ ውድ ወጣት ልጆች የተገነባው ሰራዊታችን የሚጠይቀው ዋጋ ከአብዮቱና ከብሔራዊ አንድነቱ ሌላ ነገር የለም። እዚህ በምትቆዩበት ጊዜ ኑሮ አይመቻችሁ ይሆናል፣ ግን ማሰብ ያለባችሁ በቀበሮ ጉድጓድ የሚኖረውን አብዮታዊ ሰራዊታችንን ነው በማለት ለጊዜው ንግግራቸውን ገታ አደረጉ። ሌሎችን እንጃ፣ እኔን ስሜት ያዘኝ። መላ ሰውነቴ ነዘረኝ። እምባዬም መጥቶ ይተናነቀኝ ጀመር። በንግግራቸው ከመመሰጤ የተነሳ ማስታወሻ መውሰድ ካቆምኩ ቆይቻለሁ። ሰውየው ያለምንም ማስታወሻ በቃል ሲናገሩ ቃላት እንዴት እንደሚፈልቁላቸውና ሐሳብ እንዴት እንደሚሳካላቸው ሁልጊዜ ይደንቀኛል። የተጻፈ ንግግር ከማንበብ ምን አለ ሁልጊዜ በቃል ቢናገሩ እላለሁ። ሰውየው በቃላቸው ሲናገሩ ማንነታቸው በውል ይታያል፣ ይስባል እና ስሜት ይቀሰቅሳል። ምን አይነት ግሩም ተሰጥኦ! አንድ ጊዜ በ1969 አንድ ሚኒስትር ምን አለኝ ሰው የሚያነቡትን ንግግር ትተው በቃል እንዲናገሩ ብታደርጓቸው፣ በቃል ሲናገሩ ችግሩም ሆነ ተስፋው በይበልጥ ይሰማኛል፣ ይታየኛል፣ ጥቁር እንቁ ናቸው ብሎ ሲናገር የሰማሁት ትዝ ይለኛል። ያ ሚኒስቴር አሁን በአገር የለም። ጉባኤ ሲመሩ ብዙ ጊዜ አይቻቸዋለሁ። ሁሉም የሚናገረውን በታላቅ እርጋታና ትዕግስት የማድመጥ ጥሩ ተሰጥኦ አላቸው። እንደሚመስለኝ በማዳመጥ ነው ብዙ ነገር በአጭር ጊዜ ውስጥ ሊማሩ የቻሉት። የሰውን ሐሳብ መስማት አይሰለቻቸውም እና የሚመሩትን ጉባኤ ጠቅላላ ሂደት የማሰባሰብና ለውሳኔ የሚያበቃ ሐሳብ የማቅረብ ችሎታቸው ብዙውን ጊዜ ያስገርመኛል። የነገር ብልቶችን ለይቶ የማውጣት ግሩም ተሰጥኦ አላቸው። አስተሳሰባቸው ሁል ጊዜ ቀጥተኛና ግልጽ ነው። በሚሰጡት ቀጥተኛና ግልጽ ትንታኔ የኢኮኖሚ ሊቃውንትንና ሌሎች ኤክስፐርቶችን ያስንቃሉ። ወደ ኋላ የሚሉት ወይም የሚደብቁት ነገር የለም። ሐቋን ፍርጥ ያደርጋሉ። እኔ እንዳየሁት ሌላም ተሰጥኦ አላቸው። ደከመኝ የሚል ቃል ቋንቋቸው ውስጥ የለም። ሥራ ያዝናናቸው እንደሆነ አላውቅም፣ ግድ ይሠራሉ። ለትንሹም ለትልቁም ነገር እኩል ዝግጅት ያደርጋሉ። አንዳንዴ ሳስብ በዝርዝር ጉዳዮች ተውጠው እንዳይቀሩ ሰጋሉ። በሶማሌ ጦርነት ጊዜ ጥይት ሲቆጥሩ አይቼ ደከመኝ የማይል ካስፈለገ 24 ሰዓት ለመስራት ፈቃደኛ የሆነ እንዲህ ያለ ወጣት መሪ ይዘን ሁላችንም እንደሱ ብንሰራ ይህችን ውብ ግን አሳዛኝ አገር የትና የት ልናደርሳት በቻልን ነበር የሚል ሐሳብ አደረብኝ። ግን ብዙዎቻችን ሥራ መቼ ሆነ የሚቀናል? ሌላውን ማጋፈጥና ለሚደርሰው ጥፋት ተጠያቂ ማድረግ እንጂ የአገር ጉዳይ የአንድ ወይም ጥቂት ሰዎች ጉዳይ ሊሆንም አይችልም። ሰውየው ንግግራቸውን ቀጠሉ። ያለ ዕድል ሆኖ በአንድ እጅ ውጊያ በሌላ እጅ የግንባታ ሥራ ማካሄድ እስካሁን ዕጣ ፈንታችን ሆኖ ቆይቷል። ቢሆንም የተነሳንበት ዓላማ በዚህች ምድር ሶሻሊስታዊ ሥርዓት ለመገንባት ነውና የተጠየቀውን ማንኛውንም መሥዋዕትነት እንከፍላለን። ይህን ዘመቻ ለማቀድና ለማዘጋጀት ከአንድ ዓመት በላይ ጊዜ ፈጅቶብናል። ምናልባትም ከፍተኛ ጊዜና መረባረብ የጠየቀን ዘመቻ ቢኖር ይሄኛው ነው። ከዚህ ቀደም ካካሄድናቸው ዘመቻዎች ያገኘናቸውን ልምዶች መሰረት አድርገን ነው የተነሳ ነው። ከዚህኛውም እንማራለን። አብዮት ለዘላለም የማይዘጋ ትምህርት ቤት ነው። አንዳንድ ሰው ማጨብጨብ ልማድ ሆኖበታልና ከመካከላችን አንዱ ስላጨበጨበ ሁላችን ማጨበጨብን። አንዳንዱማ ገና ጓዶች ሲባል ማጨብጨብ ጀምራል። በተገቢ ቦታ ለተገቢ ጉዳይ ከልብ ማጨብጨብም እኮ ብስለትና ንቃት ሳይጠይቅ ይቀራል። አላዋቂ ሳሚ መሆን ግን ደግ